መንግስቱ እባላለሁ። የተከበሩ ጠቅላይ ሚኒስትራችን ያደረጉት ነገር ቢያንስ በጣም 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 እድሜ ልክ በኔ በእድሜ ልክ የማይረሳ ውለታ ነው ያደረጉት። ምክንያቱም 20 አመት ሙሉ የተራራቀን ህዝብ ወደ አንድ ማንጣት በጣም በጣም መቼም የማይረሳ ነገር ነው። ስለዚህ እኔ በጣም ጥሩና ወደፊትም ያሉትን ጉልበቶች በጣም የተሻለ ነገር ያረጋሉ ብዬ ነው የምጠብቀው። እኔ በጣም ትልቅ ስራ ሰርተዋል እና እግዚአብሔር መቼም እድሜና ጤና ይስጥልን ነው ማለት ነው። ያለኝ ነገር ይሁን ዘሩ ነው ይጣበቃል። አሁን እንታጨው ከማህበረሰቡ የሚጠበቀው ከኔ ካንድ ግለሰብ ከኔ የሚጠበቀው ነገር ቢያንስ አገራችን አካባቢያችን ባለንበት ሁላችንም የተሻለ በልማቱ ተሳታፊ ሆነን ለሀገራችን የተሻለ ለውጥ ማምጣት አለብን። ምክንያቱም ከሳቸው ጎን ሆነ አንድ ግለሰብ ብቻ የሚያደርገው ነገር የለም ለዚህ ሀገር። የትኛው ማህበረሰብ የየራሱን ድርሻ በእያቅሙ አስተዋጽኦ ማድረግ አለበት። ስለዚህ ሁላችንም የጋራ አድርገን ከሳቸው ጎን ቆመን ወደ ተሻለ ነገር መድረስ አለበት ያስባል። በእኔ ያለው እምነት ይሄ ነው።